ደብረጺ ባህያ ጌጭዬ በፈረስ ይሽቀዳደማሉ እኔ ደርስ እኔ ደርስ መቀሌ ለሐቅ አደላች አደይ እምቧ ለእውነት ፈሰሰ ውድ ያሳሜዳ ታዳሚዎቻችን አብራችሁን ቆዩ። ታህሳስ አራት እሁድ ረፋድ ላይ አንድ ዜና ተሰማ። ረፍት የለሹ ሰው እንቅልፍም ቢዋቡቹ ቀጠናውን ከሚገምደው መንገድ ምርቃት ማግስት ድንገት ጥቁር እንግዳ አዱገነት ላይ አስገተመ። እንግዳው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ነበር። አልሲሲ ቀብድ አስጨበጠው። አቡቹ ነጥብ ሊጥል ነው ሲሉት የኮረሙ አወይዳ መቼሆን የምንረታው አሉ። አቡቹ የካርቱሙን አለቃ የአራት ኪሎን አንበሶች በሩቅ አሳይቶ የጅማን ቡና ጋብዞ ለሁለት ቀናት የመጣውን ሰውዬ በግማሽ ቀኑ ሸኘው። ጨዋታው እዚች ጋ ጀመረ። ሰውየው አራት ኪሎ ሲጠበቅ ዳንሻ ላይ ተማምሎ አምባላጌን አስመስክሮ የአደዋ ተራሮችን አስታዝቦ ለአክሱም ሐቁን ነግሮ ሰሜናዊቷን ኮከብ የሐቅ ሚዛኗን አይቶ ከመቀሌ ላይ ቀይ ቦኔቱን እንደደፋ የክብር ልብሱን እንደታጠቀ ወታደር በመሆኔ እኮራለሁ እያለ በቴሌቪዥን መስኮቱ ብቅ አለ። ምታት የማያልቅበት ምታተኛ፣ ታምር የማይነጥፍበት ታምር ሰሪ፣ ድል የማይደክመው ባለድል፣ ደሞ ዳግም እጃችንን ባፋችን አስጫንን። አዎ እነሱ እንዳሉት ትግራይ የወራሪዎች መቀበሪያ ሆነች። ድፍን ትግራይ እውነትን መዝና፣ መቀሌም ለሐቅ አደላች። በሰውየው መቀሌ መከተም የነ እንናደው ፖለቲካ ተናደ። የነ ውሸት ጌጦ ሙዚቃ ጣዕሙን አጣ። ባለድሉ ሰው በድል አብረቀረቀ። ክብር ሰጪው ሰው ጀነራሎቹን በስም እየጠራ ከነ ክብራቸው አሞገሰ። ሰሜናዊቷ ኮከብ ማኅፀን ላይ ቆመው በእንባ ቃል ኪዳን ታስረው ከጦር ግንባሩ ለቀሩ ጀነራሎች ፊት ለፊት ተገናኙ። የጦሩ አዛዥ እንዲህ ሲል ንግግሩን ጀመረ። ለሰራችሁት ገድል ክብሬ ልግለጥላችሁ ብዬ ነው እዚህ ድረስ የመጣሁት። አዳራሹ በሁለት ግን እንደ አስር እጆች በጭብጨባ ተናጠ። በለበጣ ሳይሆን በፍቅርና በቁርጥ ቀን ልጆች ሳቅ ተሞላ። መቀሌ ለሳቅ አደላች፣ ቀጠለ ታምረኛው ሰው። ለዚህ ግዳጅ የመጡት አራት ጀነራሎች በስማቸው እየጠራ ምስጋናውን አቀረበ። አንድ ነገር ከዚህ ሁሉ ቀደም ስልጠና ላይ ብያችሁ ነበር አለ። ያለው የሚሆንለት ዝንፍ የማይልበት ሰው ደሞ ምን ብሎ ይሆን ብዬ ጆሮዩን ከቴሌቪዥናው ላይ ሰደድኩ። ወታደር ጡረታ አይወጣም ብያችሁ ነበር አለ። ልክ ነበር። ወታደር ጡረታ አይወጣም ምን በነ ጀነራል ባጫ ማስረጃነት ላለም አሳየ። ኦ በሻሻ፣ አቤት ጅማ፣ አደይ ኢትዮጵያ፣ ምኑን ታምራ በቀልሽው። አትፎክሩ፣ እኛ አንፎክርም። ድሉን በልኩ አስተናግደን ወደ ቀጣይ ስራ እንሻገር። ጁንታው በመላሱ ሲፎክር ነው ወድቆ የቀረው። እሱ ልቡ ትሁት፣ አንገቱ ለፍቅር ዝቅ ያለ ባይሆንማ የምስራቅ አፍሪካን ነቀርሳ፣ የኢትዮጵያን የዘመናት ድዊ፣ የቀጠናውን አይነኬ ከነው ሸትርክቱ ቀብሮ እንዴት ድል አያስክረው። ግን እሱ ምን መቼ እንዴት ማድረግ እንዳለበት ጠንቅቆ ያውቃል። ጥይት አልቆበት በእጁ ተፋልሞ ጠላት የሚማርክ ስፔሻል ፎርስ የታጠቀች በ24 ሰዓት የውጊያ ፕላን የሚያወጣ ኢታማዦር ሹም የሰነቀች እንደ አበባው የጦር እቅድ ከመልካ ምድር ጋር የሚያቀያይር እንደ አለምሸት ደግፌ አተኳኮሱ መሬት ጠብ የማይል ጀነራል የታደለች እንደ አብይ አህመድ ይስመርልህ የነካኸው ይመር የጀመርከው ይጨረስ ብለው የመረቁት ጠቅላይ አዛዥ የያዘው ቡድን አምባላጌን አስገርሞ አድዋን አጀብ አሰኝቶ አክሱምን አሽኮርምሞ መቀሌ ገባ። አዎ መቀሌም ለሐቅ አደላች። ማለዳ ሱዳንን አራት ኪሎ፣ ከሰዓት መቀሌ ነው እሱ ዘሎ። ግን አቦ ሸማኔው መቀሌም ሱዳንም ላጥ ነው፣ ሽው ነው፣ እልም ነው።
ከቻልክ መሳፈር ነው። ካልተሳፈርክ ለትውስታም አትተርፍ። ዝሆን ነኝ፣ አንበሳ ነኝ፣ ነብር ነኝ ይያልክ ማረግ ምናምን መደራረት ካማረ እዚያም ደርሶ ሲመለስ ይያልፋል። በቆምክበት እንደ መንገድ ይሄድብሃል። ግን አንዲት እድል ሹክላል። እስኪ መቆም ካልቀረ ስልክንጨቱን እሺ ካልክ ሳትጨርሰው ራስን ገመድ እየተዘረጋበት አገኛለ። እንቢ ካልክስ ሳትጨርሰው ማገዶ የቸገረው ከቦህ ትገኛለ። በግር እየሸሹ የነበሩት አማረሩ አሉ። ይሄዋ ለትግራይ መንገድ ሳይሰራ ብለው ርፍ። አንተ ያወራ እሱ የተከለው አቮካዶ ሊደርስ ምንም አልቀረው። ጭማቂ ካልሆነ አላምንም በላልሁ ደግሞ ከኩራዝ ኦሞ ጋር አብሮ ይደርሳል። አንተ ብቻ ተነጫነጭ። መቀሌ ለሳምንታት የተቋረጠባትን መብራት ለአመታት የጠፋባትን ብርሃንም ትላንት ሰውየው ይዞባት ተከሰተ። ጨለማዎቿንም እስከ ወዲያኛው ቀበራቸው። በድሮ ባህል በተከታታይ ሁለት ወዳጆች ሲሞቱ የሚወርድን ሙሾ እኔም እስቲ መቀሌን ይርገጥ እያሉ በቁም ለሞቱ ሰዎች እንዲስል ሙሾ አወረድኩ። ደጽዬ ባህያ ጌችዬ በፈረስ ይሽቀዳደማሉ። እኔ ደርስ እኔ ደርስ። ውድ የአሳሜዳ ታዳሚዎቻችን አሳሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።